يا إثيوبيا يا أمستشي أم التاريخ كنوه إسكا هاديك مزاف أند بفصها ياسي كاسا بتشي سوستا متى مهرات عدي سببا يا مزاف مكرزة دم سباب النتابتي مراف سلاسا سبات يا زاقوي سروى منغست أما سرارتنا يمسراتشو ينغوس مراتك لهي مانو الزمن منغست كزت ايمتو أسراهولت اس كزت ايمتو هاي مست آمت مهرت بارلفو تمرافوش بصفاتن داينو يروماويان يفارساويان يأكسوماويان يمنغستات بمكاكلن يوم سراق باربيا بكاي باهرنا بابای شلک اوکلن ارس برساچو برجم یه هایل میزان تگل وست نبرو و سبات نیام ات آمد یه اصل من نهای مانوت با عرب وش زند مفتر نه با مکاکل نیام مسراق مسفافت یه سوستون منگستات هایل آدم کموتال مت آمد تو که مت آنها کوبفیت یه عرب نه یه ترک مسلمچ با عربیا با مکاکل نیام مسراق بغربس يس بسمين افريكا نا دا ميديتيرانيان بحر اكبابي ولتون تنتاو يه فارساويان نا يه روماويان منغستات يزوتا تكتوال يه عربو چايل يه ماي بغر هونو بكللو يه فولتيكا مدرك لاي موتات نا بتليم بمكاكلين ياو مسراك نا በግብጽ የበላይነት መያዝ የአክሱም መንግስት ከመካከለኛው ምስራቅና በሜዲተራኒያን ባህር ዙሪያ ከነበረው ከግሪክና ከሮማ ስልጣኔ ጋር የነበረውን የንግድና የባህል ግንኙነት አክስሞታል። ቀይ ባህር መካከለኛው ምስራቅና ግብጽ በአረቦች እጅ መውደቃቸው በአለም የንግድ ስርዓትና በአከባቢው ጂኦፖለቲካል ላይ ለተመሰረተው የአክሱማውያን ስልጣኔ መዳከም ያስከተለ ሆናል። በዚህ በአክሱም መዳከም ጊዜም ቀደም ሲል እንዳየነው ከዮዲት ሞት በኋላ ብዙም ያልቆየው የአክሱም ንጉስ ድልን አድ በነገሰ ጊዜ መራ ተክለ ሃይማኖት የተባለው ሰው የአክሱም ንጉስ የንጉስ ስልጣን በኃይል በመውሰድ የመንግስቱን መቀመጫም ወደ ላስታ አዛውሮታል። አመሰራረቱም በሚከተለው መልኩ ይገለጻል። ዛግዌዎች ወይም አገዎች ከኩሽ ዘር የወረዱና የኩሽ ቋንቋ ተናጋሪ የሆኑ ህዝቦች ናቸው። መኖሪያቸውም በላስታ ወይም በሮሃና በአከባቢው የነበረ ሲሆን ለአክሱም መንግስት እየገበሩ በአክሱም መንግስት ስር ሆነው የሚተዳደሩ ህዝቦች ናቸው። አገዎች ከሶስት ተከፍለው ነገር ግን ቋንቋቸው ስሩ አንድ ሆኖ በየክፍላቸውና በየአገራቸው ጥቂት ጥቂት ልዩነት ይዘው ነበር የሚኖሩት። እነዚህ ህዝቦች በሶስት ተከፍለው በሶስት አገር ስም የሚጠሩ ሲሆን የላስታ አገው የዳሞት አገው የሃልሃል በጎስ አገው ወይም ብለን ተብለው ይከፋፈላሉ። የሁሉም መሰረትና ምንጭ የላስታ አገው ነው። የላስታ አገው በዋግ የሚኖሩ ሲሆን በጥንቱ ጊዜ የያዙትን ቦታ ሳይለቁ አሉ። በዚህ መሰረት አገው ወይም የዋግ ነዋሪዎች ከዋናው የአክሱም ንጉሰ ነገስት የሚሾማቸው ንጉስ አክብረው በመኖር ከፈላሾች ከገዢዎች ከአጋዚያንና ሳባውያንም በቋንቋና በባህል አንድነትም ልዩነትም ነበራቸው። እነዚህ ህዝቦች ደግሞ የአክሱም መዳከም ካስተዋሉበት ጊዜ ጀምሮ በተለያየ ጊዜ ከተገዥነት ለመላቀቅ እንቅስቃሴ ያደርጉ ነበር። ከፈላሾች ጋርም እየተዋጉ ሲሸፍቱ ቆይተዋል። በዚህ መካከል የአክሱም የመጨረሻ ንጉስ በነበረው በአጼ ድነአድ ጊዜ
የራሱ የድን አድ የጦር አበጋዝና እንደራሴ የነበረውና የላስታ ተወላጅ የሆነው መራ ተክለ ሃይማኖት የአጼ ድልን አድን ሴት ልጅ መሶበ ወርቅ የተባለችውን ይወዳታል። ንጉሱን አግባብቶና እሷንም አሳምኖ ያገባታል። ካገባት በኋላ ግን ይዟት ወደ ላስታ ሸሸ። እዚያም ሄዶ ጦሩን አደራይቶ ተመልሶ ወደ አክሱም በመምጣት ድልን አድን ወቅቶ ድል አደረገው። ተሸናፊው ንጉስም ስልጣኑን መቀማቱን ሲያረጋግጥ እንደ አባቱ ወደ ሸዋ ሸሸ። ወዲያውም መንግስቱን ሙሉ በሙሉ ወስዶ የመንግስት ቦታውን ወደ ላስታ አዛውሮ ራሱ ወደ ተክለ ሃይማኖት ንግሥ ንግሥት ሆኖ የዛጉዌን ስርወ መንግስት መሰረተ። ንጉሠ ነገሥት ለመሆን ደግሞ የንጉስ በጳጳስ እጅ መቀባት ያስፈልግ ነበርና መራ ተክለ ሃይማኖት ጳጳስ እንዲላክለት ለግብጽ ገዢ አመለከተ። ነገር ግን የተሰጠው ምላሽ ለአንተ ዘውድ ለማይገባው ጳጳስ አንልክም፣ ሊነክስና ጳጳስ ሊላክለት የሚገባው ከንጉስ ሰለሞን ዘር የሚወለደው ሸዋ ያለው ነው የሚል ምላሽ ማግኘቱን ሙሴ ኮንቲሮሲኒ ሊያረጋግጡ በተለይ በዚህ በጳጳስ ጉዳይ የዛጉዌ መንግስታት ከፍተኛ ችግር በተለያየ ጊዜ ገጥሟቸው እንደነበር ወደፊት በየታሪኩ የምናገኘው ነው። የሆነ ሆኖ እንደምንም ተብሎ በተላከ ጳጳስ ተቀብቶ መራ ተክለ ሃይማኖት በላስታ ነገሰና ወተሃይጸት መንግስት እስራኤል ጎበዛጓ ብሎ አወጀ። ስመ መንግስቱን ደግሞ ዛጉዌ አለው። ዛጉዌ የተባለበት ምክንያት እንደ ግማሾቹ አጻጻፍ ዘአገው የአገው ወገን ማለት ነው። እንደ ግማሾቹ ደግሞ አጼ ድልና አድ ስላባረረ ዘአጉዌ የሚል የግዕዝ ቃል አማርኛ ትርጉሙ ያባረረ ማለት ስለሆነ ነው ይላሉ። መራ ተክለ ሃይማኖት የአክሱም መንግስት በመቀማቱ ገሚሱ ወገን እንዳይቃወመው ቀደም ብሎ ያሰበበት ይመስላል። ምክንያቱም የድልን አድን ልጅ ይዞ ሸሽቷልና፣ በተጨማሪም የላስታንና የአካባቢውን ህዝብ ቀደም ብሎ በአክሱም መንግስት ላይ ማመጹን ተረድቷልና የህዝቡን አጀንዳ አንስቶ መንግስቱን እንደቀድሞ በማመን አጎች ተቀብለውታል። የተለመደውን የዘር ሐረግና የንጉሠ ነገሥት ስልጣን ባለቤት መሆን ያለበት በቀጥታ ከሰለሞን ዘር የተመዘዘ ነው የሚለውን ነገርም ብዙዎች አምነውበት ስለኖሩ መንግሥተ እስራኤል የሚለውን ቃል ያካተተው ይህንኑ ልምድ ያልጣሰ መሆኑን ለማመላከት እንደሆነ ይነገራል። ያም ሆነ ይህ ግን የአገው ተወላጅ ወይም የኩሽ ዘሮች የዛጉዌ ስርወ መንግስትን መመስረታቸውን ነው የአገር ውስጥ ጸሐፍትም የውጭ ሀገር ጸሐፍትም የሚያረጋግጡት። እናም ባየነው መልኩ መራ ተክለ ሃይማኖት የዛጉዌን ስርወ መንግስት መስርቶ ለ13 ዓመት ያህል ከ912 እስከ 925 ዓመተ ምህረት ድረስ ገዝቶ ካለፈ በኋላ ተከታታይ የአገው ነገስታቶች በሱ እግር የተተኩ ነግሰዋል። ከ330 ዓመታት በላይ ስልጣኑን ይዘው ኢትዮጵያን ያስተዳደሩት የአገው ነገስታትም ከቀይ ባህር መለስ እስከ አባይ ወንዝ ባለው ክልል የሚገኙትን አጎራባች የኩናማ፣ የፈላሻ፣ የአማራ፣ የጎጃምና የአንጎት ማህበረሰቦችንና አካባቢዎችን ጠቅልለው ይገዙ ነበር። በስልጣናቸው ዘመንም በአክሱማውያኑ እግር ተተክተው ለኢትዮጵያ መንግስትና ህብረተሰብ ለእድገትና ለመስፋፋት ጠንካራ መሰረት ጥለዋል። ከቋጥኝ ድንጋይ አስፈልፍለው ያሰሯቸው አብያተ ክርስቲያናትና ገዳማት እንዲሁም መሰል የጥበብ ስራዎችን ከዓለም ታላላቅ ባህላዊ ቅርሶች የሚመደቡና
የአገው ነገስታት አስተዋጽኦ ማስረጃዎች ናቸው። የዛግዌ ዘመነ መንግስት የነገስታት ዝርዝር የነገስታቱ ስም እና የስልጣን በስልጣን የቆዩበት አመት እንዲሁም የነገሱበት ዘመን ከክርስቶስ ልደት በኋላ በዚህ በሚከተለው ሰንጠረች ተቀምጧል። አንድ መራ ተክለ ሃይማኖት 13 አመት ከ912 እስከ 925 አመተ ምህረት ጠጠውድም 40 አመት ከ925 እስከ 965 ጃን ሲዩም 40 አመት ከ965 እስከ 1005 ግርማ ሲዩም 40 አመት ከ1005 እስከ 1045 መይራራ 15 አመት ከ1045 እስከ 1060 አርቤ አንደኛ 17 አመት ከ1060 እስከ 1077 ይምራሃነ ክርስቶስ 40 አመት ከ1077 እስከ 1117 ቅዱስ አርቤ ሁለተኛ 40 አመት ከ1117 እስከ 1157 ቅዱስ ላሊባላ 40 አመት ከ1157 እስከ 1197 ቅዱስ ነአኩቶ ለአብ 40 አመት 1197 1237 ይትባረክ 8 አመት ከ1237 እስከ 1245 ምዕራፍ 37 በዚሁ ተጠናቀቀ። መጽሐፉ ይቀጥላል።